እዚህ በባዮሴፍቲ ሌቭል 3 ደረጃ የመጀመሪያው ተንቀሳቃሽ ላቦራቶሪ ነው። እዛው ቦታ ድረስ ተሄዶ የበሽታው ምንነት የማጥናትም ደረጃ የሚያስችል ነው። ባለፈው ሰሞን ወደ ሀገራችን የገባው ተንቀሳቃሽ የስነ ህይወትና ደህንነት ቁጥጥር ላቦራቶሪ በሙያ አጠራሩ ባዮሴፍቲ ደረጃ 3 ይሰኛል። ይህም የሀገራችንን የላቦራቶሪ አቅም በእጅጉ ከፍ የሚያደርገው መሆኑን ነው የሥራ ኃላፊዎችና ባለሙያዎች የሚናገሩት። ተንቀሳቃሹ ላቦራቶሪ በጤና ጥበቃ ሚኒስቴርና በተባበሩት መንግስታት ልዩ ልዩ ድርጅቶች ድጋፍ ነው የተገዛው። በርክክብ ስነ ስርዓት ወቅት በተገኘንበት ጊዜ ስለዚህ አዲስና ዘመናዊ መሳሪያና ፋይዳው ሰፋ ያለ ማብራሪያ ተሰጥቶ ነበር። ይሄ ሞባይል ባዮሴፍቲ ሌቭል 3 ላቦራቶሪ በእጃችን መኖሩ በአሁኑ ሰዓት በተለያየ ጊዜ የሚያጋጥሙ አደገኛ የሆኑ በወረርሽኝ መልክ የሚታወቁም የማይታወቁ በሽታዎች ሲያጋጥሙ በሽታውን በቀላሉ ለመመርመር በተለይ ደግሞ በሽታው ያለበት ቦታ ድረስ ተንቀሳቅሶ ሄዶ ለመመርመር ከፍተኛ አቅም ነው የሚሰጠን። ለየት የሚያደርገው ከዚህ በፊት ናሙናዎቹ ቀጥታ ወደ አዲስ አበባ ኢትዮጵያ ፐብሊክ ሄልዝ ኢንስቲትዩት ድረስ መጥተው ነበር የሚሰሩት። አሁን ግን በመኪና ላይ ተደርጎ የተሰራው የዚህ ላብራቶሪ ጠቀሜታ ከፍተኛ ወረርሽኞች ሲከሰቱ እዛው ቦታ ድረስ ተሄዶ የበሽታው ምንነት የማጥናትም ደረጃ የሚያስችል መሆኑ ነው። በሽታው ያለበት ቦታ ሄዶ መመርመሩ ትልቁ ጥቅም እንደናው ናሙናውን ወይም በሽተኛውን ወደ ማዕከል አምጥቶ መመርመሩ በሽታውን በየመንገዱ እንዲስፋፋ ያደርገዋል። ስለዚህ አንድ ቦታ አግዶ ለማስቀረት ትልቅ እድል ይሰጠናል። ይህ አዲሱ የስነ ህይወትና ደህንነት ቁጥጥር ተንቀሳቃሽ ላቦራቶሪ እስካሁን ሲሰራባቸው ከነበሩት ላቦራቶሪዎች በደረጃው ብቻም ሳይሆን በሚሰራበት የምርምር ስራ አይነትም ከፍተኛነት ያለው መሆኑን ነው በወቅቱ የተገለጸው። ይህም በጤናው መስክ ላለው የምርምር ስራ አስተዋጽኦን የላቀ ያደርገዋል። አቅሙ እነኛ አደገኛ የሚባሉትን ማንኛዎቹንም በሽታዎች ይመረምራል። ለምሳሌ አሁን በ2014 እንደ ፈረንጆች አቆጣጠር ተከስቶ የነበረውን የኢቦላ ወረርሽኝ ስንመረምር የነበረው ሰበታ የሚገኘው ላቦራቶሪዎች ነበር እየመረመርን ያለ ነው። እዛ እየመረመርን ካለንበት ከሱ ደረጃ በጣም ከፍ ያለና በዓለም አቀፍ ደረጃ ደረጃውን ያሟላ የዓለም ጤና ድርጅትም ሰርቲፋይ ያደረገው ነው ይሄኛው። በርግጥም የላቦራቶሪው እንዲያለ ጠቀሜታ መንግስት በጤናው መስክ ለመውሰድ ለሚያስበው ውሳኔ አጋዥ እንደሚሆን ነው በርክክብ ስነ ስርዓት ወቅት የተገኙት የተባበሩት መንግስታት የስነ ህዝብ ጽፈት ቤት የኢትዮጵያ ተወካይ የተናገሩት። ተንቀሳቃሽ ነው ማለት ጥርጣሬ በተከሰተበት በየትኛውም የሀገሪቱ ክፍል በመገኘት አገልግሎት መስጠት ይችላል ማለት ነው። ላቦራቶሪው በርግጥም የጤናውን ዘርፍ በእጅጉ የሚያጠናክረው ስለመሆኑ ጥርጣሬ የለውም። ትልቁ ነገር እዛውስ ምርመራው ሲካሄድ እነኚህ ምርመራው የሚካሄድባቸው በሽታዎች በአብዛኛው በቫይረስ የሚተላለፉ ናቸው። እንዳይተላለፉ የሚያደርገው ቴክኖሎጂ ውስጡ አለው። ያ ማለት ምንድነው? ውስጡ ለምሳሌ የባዮሴፍቲ ሌቭል 3 የሚያሰኘውን ናሙናውን የምንመረምርበት ሳጥን የሚመስልና ጓንት አለ። ይሄ ያለው ከዛ በተጨማሪ አየሩ ወደ ውጪ ሲወጣ ተጣርቶ እንዲወጣ ፊልተር የሚያደርገው እነኚህ ነገሮች መሟላታቸው ናቸው ባዮሴፍቲ ሌቭል 3 የሚያሰኘው። የላቦራቶሪው ደረጃ ከፍተኛ ሆነና ውስብስብ የጤና ምርምሮችን ለማካሄድ የሚረዳ ነው። ይህ ደግሞ የጥንቃቄውን ደረጃ ከፍተኛ እንዲሆን ያስገድዳል። በወቅቱ እንደተገለጸውም ይህንን ላቦራቶሪ ለመጠቀም ተጨማሪ ስልጠና የግድ ይሆናል። በዚህ ደረጃ የሚሰራው ስራ ላይ የሚወሰደው ጥንቃቄ በዛ ደረጃ በባዮሴፍቲ እና ባዮሴኩሪቲ ስልጠና የወሰደና ያንን የሚያሟላ ሰው ነው መሆን ያለበት እና ስልጠናውን የወሰዱ ባለሙያዎች አሉ። እንግዲህ ኢትዮጵያ ትልቅ ሀገር እንደመሆኗ መጠን በቂ ነው አንልም፣ ግን አሁን ካለው አቅምና ካለው ሁኔታ አንጻር በዚህ ጀምረን አስፈላጊነቱን እያየን ወደፊት የሚሰፋበት ሁኔታ ነው ያለው። በኢትዮጵያ የነበረውን የላብራቶሪ አቅም ሙሉ ለሙሉ ችግሮችን ይፈታል ባይባልም ከነበረው ትንሽ ያግዛል ብዬ አምናለሁ።
እንደተገለጸው አግራችን የዚህ የሰነይወትና ደህንነት ቁጥጥር ተንቀሳቃሽ ላብራቶሪ ወይንም ባዮሴፍቲ ደረጃ 3 የሆነውን ዘመናዊ ተንቀሳቃሽ ላብራቶሪ ባለቤት መሆኗ በጤናው ዘርፍ አንድ ምርታ ነው ቢባልም ግን በቂሎ የሚያሰኛለ መሆኑ የሚታመንበት ነው። ይህም ምክንያት ሆኖ ተጨማሪ ጥረቶች እየተደረጉ ይገኛሉ። ይሄንን አቅም ከመገንባት አንጻር በጤና ጥበቃና በኢትዮጵያ ህብረተሰብ ጤና ኢንስቲትዩት በኩል አሁን አገሪቷ በጣም በትልቅ ደረጃ ሊኖራት የሚችል ሬፈረንስ ላቦራቶሪ ዲዛይኑን እያሰራን ነው። ይሄ ዲዛይን እየተሰራ ያለው ኢንተርናሽናል ስታንዳርድን በጠበቀ ሁኔታ ከአሜሪካን መንግስት በተለይ ዲፌንስ ስትሬት ሪዳክሽን ኤጀንሲ የሚባለው ባዮሴፍቲ እና ባዮሴኩሪቲን አስመልክቶ በአለም ላይ የዚህ አይነት አቅምን ከሚገነባው ተቋም ጋራ በመነጋገር ዲዛይኑን በታወቁ ዲዛይነሮች አሜሪካን ውስጥ ባሉ እየተሰራ ነው። ይሄ ዲዛይን አልቆ ግንባታው በሚጠናቀቅበት ጊዜ ከተንቀሳቃሽ ላቦራቶሪው በተጨማሪ በቋሚነት ደግሞ ትልቅ የሆነ ፋሲሊቲ ወይም ተቋም በኢንስቲትዩታችን ውስጥ በቅርቡ መገንባት የምንችልበት ደረጃ ላይ ነን። And we're proud. I mean, we the UN, we are proud to have been able, of course, እንደ ዓለም ጤና ድርጅት እኛም ኩራት ይሰማናል። እንደ ኢቦላ የመሰሉ ችግሮች አሁን ስጋት አይደሉም። ይህ ተንቀሳቃሽ ላብራቶሪ እንዲህ መሰል የሆኑ ጥልቅ ምርምር ለሚሹ በሽታዎች ምርመራዎችን ለማከናወን በእጅጉ ይረዳል። በርግጥም የጤና ክል የሚያስከትሉና ክትባትም ሆነ መድኃኒት ያልተገኘላቸው በሽታ አምጪ ተዋሲያን ለመመርመርና ቅድመ ጥንቃቄ ለማድረግ ይህ አዲሱ ተንቀሳቃሽ ላብራቶሪ አስተዋጽኦ ቀላል የሚባል አይደለም። እንደ ባለሙያዎቹም ሆነ እንደ ሥራ ኃላፊዎቹ ከእንግዲህ መሰል ምርመራ ለማድረግና አስተማማኝ ውጤት ላይ ለመድረስ ይህ ላብራቶሪ ጠቀሜታው በቀላሉ የሚተመን አይደለም። እነኚህ ህክምና ወይም ክትባት የሌላቸው በሽታዎች በሚያጋጥሙበት ጊዜ ምርመራው ሲካሄድ ምርመራው የሚካሄድበት ደረጃ በዚህ ደረጃ በተዘጋጀ ላቦራቶሪ ነው እንጂ እስካሁን በብዛት በመንጠቀምባቸው ላቦራቶሪዎች አይደለም።